ምን አይነት መንገድ እንደመረጣችሁና በምን አይነት መንገድ እየተጓዛችሁ እንዳላችሁ ልንገራችሁ። አዳምጡኝ። ተማሪ ናችሁም በል ወይም ተማሪ ነበራችሁ፣ አንደኛና ሁለተኛ ደረጃ ትምህርታችሁን ስታጠናቁ ወደ ዩኒቨርሲቲ ትዘዋወራላችሁ። የምትፈልጉትን ወይም የሚፈልጉትን ፊልድ እንድትማሩ ይደረጋል። ለአምስት ዓመታት ከተማራችሁ በኋላ ትመረቃላችሁ። ምናልባትም እድለኛ ከሆናችሁ ስራ ልትይዙ ትችላላችሁ፣ ላትይዙም ትችላላችሁ። እና የሆነ ድርጅት በተማራችሁበት የስራ መስክ ጥሩ ደሞዝ በሚባል ሁኔታ ተቀጠራችሁ። የዛን ሰዓት 15,000 ቢሆን ደሞዝ የ15,000 ብር ደሞዝተኛ ሆናችሁ አሁን እዚህ ጋር ልብ ብላችሁ አዳምጡ። ደሞዝተኛ ከሆናችሁ የግድ የራሳችሁ መኖሪያ ቤት ሊኖራችሁ ይገባል። ምክንያቱም ከቤተሰባችሁ ጋር እድሜ ልክ አትኖሩምና፣ ስለዚህ ቤት መከራየታችሁ የግድ ነው። በዛን ሰዓት የቤት ክራይ ዋጋው እየጨመረ ይሄዳል። ምናልባት ከ9 እስከ 10 ሊገባ ይችላል። 9,000 ለቤት ክራይ ትከፍላላችሁ። ብዙ አትበሉም በሚለው 2,000 ለቤት አስቤዛ፣ 1,000 ለትራንስፖርት ይወጣል። ጓደኞችም ይኖራችኋል። ጓደኛ ሲኖራችሁ መዝናናት አለ። ቋታሪ መሆን የለባችሁም። መጋበዝ መገባበዝ የሚባል ነገር አለ። ለዛም የሚሆን 1,000 ያወጣችሁ በል መልበስ መዘነጥ የሚያምራችኋል፣ ትፈልጋላችሁ። በወርም ሆነ በአራቱ የሆነ ያለ ወጪ ታውጣላችሁ። ስለዚህ ወርሃዊ ወጪያችሁ 13,000 ሲሆን እጃችሁ ላይ የሚተርፋችሁ 2,000 የሚጠጋ ብር ነው። የተረፋችሁን ብር ለመስራትም አታስቡበት። ያን ብር ባንክ ታስቀምጧላችሁ እና ወለድን ትጠብቃላችሁ። ወይ ወለድ ጉድ እኮ ነው። እና በስተመጨረሻ እድሜያችሁ ይገፋል። ምንም ነገር ባለበት የሚቆም ነገር የለም። የኑሮ ውድነቱ ይጨምራል፣ ነገር ግን ደሞዛችሁ ባለበት ቆሞ ይቀራል። ሰው እንደመሆናችሁ መጠን ደግሞ የተፈጥሮም የማህበረሰብ የሰውነትም ግዴታ አለብን። ዘር ተክተን ማለፍም አለብን። ጋብቻ፣ ትዳርና ልጆች የሚባሉ ነገር አለ። በዚህ ሰዓት ላይ ኃላፊነታችሁ እየጨመረ ይሄዳል። የምትሰሩት ለቤተሰቦቻችሁ ነው። ለእኔ የሚባል ነገር የለም። ለእናንተ ማድረግ የምትፈልጉት ነገር ቢኖር እንኳን ለቤተሰቦቻችሁ ነው የምታስቀድሙ። አሁን እዚህ ጋር ጥያቄ ልጠይቃችሁ ትመልሱልኝ አላችሁ። አሁን የጠቀስነው ህይወት ደስተኛና የተረጋጋ ህይወት እንድትኖሩ ያደርጋችኋል። የአሁኑ ዋናው አማራ በህይወታችሁ ላይ እድገትና ለውጥን ያመጣል። የጅል መልስ እንዳትመልሱልኝ። ደሞዝ ጭማሪ እድገትን ያመጣል ብላችሁ አትንገሩት። 3 ዓመት ብትሰሩ 1,000 ነው የሚጨምሩላችሁ። ማስተዋል ያለባችሁ ነገር ቢኖር በዛ 3 ዓመት ውስጥ የኑሮ እየተወደደ እንደሚመጣ ማወቅ። አሁን ያነሳነው የአኗኗር ዘዴ ሀብታምና ስኬታማ ያደርጋችኋል። የጥያቄው መልስ ግልጽ ነው። ተማረ፣ ተመረቀ፣ ስራ ተቀጠረ የሚባለው አኗኗር ደስተኛና የተረጋጋ ህይወት እንድንኖር አያደርግም። ይህ አኗኗር ዘዴ በህይወታችን እድገትና ለውጥ አያመጣም። ከእድገት ይልቅ ወደ ቁልቁለቱ ያመራናል። አሁን ያነሳነው መንገድ ሀብታምና ስኬታማ አያደርግም። ምንም ውሸት የለውም። እውነታው ይሄ ነው። ታዲያ ይህ ህይወት የምትፈልጉትን ህይወት ካልሰጣችሁ ለምን መረጣችሁ? ይህ መንገድ ወደምትፈልጉት መዳረሻ ካላደረሳችሁ ስለምንስ ትጓዙበታላችሁ? መልሱ ለራሳችሁ መልሱ። በዛሬው ቪዲዮ የምስራችን ይዤላችሁ መጥቻለሁ። ከዚህ ሲስተም ማለትም ከማትሪክስ የምታመልጡበት ህይወት ቀያሪ ርዕሶችን ይዤላችሁ ቀርቤያለሁ። ይህን ቪዲዮ ለሁላችሁም በሚባል ሁኔታ ለሁላችሁም ያዘጋጀሁት። ስራ ተቀጥራችሁ የምትሰሩ ልትሆኑ ትችላላችሁ። ስራ የምትፈልጉ ምሩቅ ተማሪዎች ልትሆኑም ትችላላችሁ። እንዲሁም ውጤት ሳይመጣላችሁ ያለ ስራ የተቀመጣችሁ እና ቢዝነስ ለመጀመር የፈለጋችሁ ልትሆኑ ትችላላችሁ። ይህ ቪዲዮ ለእናንተ ነው የተዘጋጀ። በአሁኑ ሰዓት ላይ ምን ብታረግ ምን ብትሰሩ ሀብታም እንደምትሆኑ በዛሬው ቪዲዮ ይነግራችኋል። ወዳጆች ቪዲዮ እስከ መጨረሻው ተከታተሉ፣ ምክንያቱም ሙሉውን ሀሳብ የምትረዱት ሙሉውን ቪዲዮ ስትመለከቱ። ቪዲዮ ጠቃሚ ነውና ለብዙ ሰው እንዲደርስ ቪዲዮ ላይክ አድርጉት። ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉት። አሁን ወደ ርዕሱ እናምራ። አንደኛ፣ መረጃን እንዴት መሸጥ እንዳለብህ ተማር። በአሁኑ ጊዜ ላይ አብዛኛውን ሰው በሚባል ደረጃ ተንቀሳቃሽ ስማርትፎን በእጃቸው ላይ አለ። ሁሉም በሚባል ደረጃ ስማርትፎን ተጠቃሚ ናቸው። ሁልጊዜም ቢሆን ስልካቸው በእጃቸው ሲበሉ፣ ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱ፣ ብቻቸውን ሲሆኑ፣ በቃ በማንኛውም ሞመንት ላይ ስልካቸው በእጃቸው ላይ ነው። ብልህ ከሆንክ የማወራውን ትረዳኛለህ። በእጃቸው ስልክ ሲይዙ የሚያደርጉት ነገር ምን ይመስላችኋል? ጌም የሚጫወቱ ስልክ የሚያናግሩ አይደለም፣ ሶሻል ሚዲያን ስለሚጠቀሙ ነው። የትኛውም ስማርትፎን ያለው የኢንተርኔት አክሰስ ያለበት ቦታ የሚኖር ማንኛውም ሰው በቀን ውስጥ በትንሹ ለ2 ሰዓታት ያክል በኢንተርኔት ያባክናል። ታዲያ ይህን አጋጣሚ ለምን ለራሳቸው አድቫንቴጅ አትጠቀሙበት? በአሁን ጊዜ ላይ ሁሉም ሰው መረጃን የትኛውም ፊልድ ላይ ብትሆን ማንኛውም ሰው በሚፈልገው ነገር ላይ ማግኘት የሚፈልገው መረጃ ናት። ስለዚህ እናንተ ያን መረጃ ሶሻል ሚዲያን ተጠቅማችሁ ለዛ ሰው መሸጥን ጀምሩ። መሸጥ ስል ምን ለማለት ይመስላል? በአሁን ሰዓት ላይ ብዙዎቹ የሶሻል ሚዲያ ፕላትፎርሞች ሞኔታይዝ ያደርጋል። ስለዚህ እናንተ ሰዎች የሚፈልጉትን መረጃ በእጃችሁ ካለ፣ ያ መረጃ ሰዎች ዘንድ ትኩረትን የሚያገኝ ከሆነ በቀላሉ እናንተ ብዙ ብር ማግኘት ትችላላችሁ። ይህችን ጥያቄ ለራሳችሁ ጠይቋት።
እንዴት ሰዎች የሚፈልጉት መረጃ ላውቅ ይችላል? እንዴት በማቀርበው መረጃ ሰዎች ልስብ ይችላል? ይህን ጥያቄ ለራሳችሁ በደንብ ጠይቁ። አይኖራችሁን ትከፍቷል። ምን መረጃ እንደምትሸጡ ማታውቁ ወይም የምታቀርቡት ነገር ግር ካላችሁ አይዲያ ልስጣችሁ። ሰዎች የሚፈልጉት መረጃ ለማወቅ መጀመሪያ ሰዎች የሚወዱትና የሚያዘወትሩበትን ነገር ማወቅ ያስፈልጋል። የሚያዘወትሩት ነገሮች ለምሳሌ ሰዎች ፖርታዊ ዜናዎችና ፖርታዊ ክንውኖች ላይ ጊዜያቸውን በደንብ ያሳልፋሉ። ስለታዋቂ ሰዎች የሚሰጡ መረጃዎችና ወሬዎች ላይ ጊዜያቸውን ያሳልፋሉ። የፖለቲካ ትንተናዎች፣ ቧልቶችና ቀልዶች፣ የሪያክሽን ቪዲዮዎች ለምሳሌ እንደነ ባቢ እንደነ አሌክስ እንደነዚህ አይነት ቪዲዮዎች ላይ ሰዎች ጊዜያቸውን ያሳልፋሉ። ካስተዋላችሁ እነዚህ ኮንቴንቶች ቫይራል ናቸው፣ ብዙ ተመልካች አላቸው። እነዚህ መጠቀስናቸውና ምናልባትም የራሳቸው ሀሳብ ካላችሁ እነሱን መረጃዎች ለሰዎች በማቅረብ በምላሹ ገንዘብ ልትሰሩ ትችላላችሁ። መረጃን ስታቀርቡ ማሟላት ያለባችሁ ሶስት ነገሮች፣ እነሱም የምታቀርቡት መረጃ ጥራትና ውበት ሊኖረው ይገባል። ለዚህም ቪዲዮ ኤዲቲንግና ፎቶሾፕ ላይ ጎበዝ መሆን አለባችሁ። ሁለተኛ፣ ሰዎች የሚፈልጉትን መረጃ ማቅረብ አለባችሁ። ሶስተኛ፣ መረጃችሁ ትኩረት እንዲኖረው አድርጋችሁ ማቅረብ አለባችሁ። እነዚህን ስታደርጉ ገንዘብ በቅርቡ ኪሳችሁን ያቆማል። መረጃ በማቅረብ ብዙ ሀብታም የሆኑ ሰዎች ያውቃሉ። ለምሳሌ አለ ሁላችሁ የምትወዱት አንድሬው ኮብራቴ ሁሉ እንደዚህ ያደርጋል። በሀስለርስ ዩኒቨርሲቲ የሚባለው ሳይቱ ጠቃሚ መረጃዎችን ያቀረበ በወር ከ5 ሚሊዮን ዶላር ይሰራል። ስለዚህ ወዳጆች መረጃ እንዴት ማቅረብ እንደምትችሉ መረጃውን እንዴት ትኩረት ሊያገኝላችሁ እንደሚችል ተረዱ። ሁለተኛው እና የመጨረሻው ርዕስ የገንዘብን እንቅስቃሴ መረዳ የትኛውም ሰው ሊሆን ይችላል። ቢዝነሱን በትንሽ የካፒታል የጀመረውም ሰው በብዙ ሚሊዮን የሚሰራውን ባለሀብት የሚረዳት መርህ ነው። አንድ ሰው ብር ለመስራት ቢፈልግ መጀመሪያ ብሩ የሚመጣበትን መንገድ እና ስለ ብሩ በደንብ ነው ማወቅ ያለበት። እናንተም ስለ ብር ማወቅ ያለባችሁ አንድ ነገር ቢኖር ብር በባህሪው ተቀማጭ ወይም ቋሚ ንብረት አይደለም። ብር በባህሪው ተንቀሳቃሽ የሚባል ፍጥረት ነው። ከአንዱ ወደ ሌላው በፍጥነት ይለዋወጣል፣ ይንቀሳቀሳል። የሚገርመው ነገር ደግሞ እኛ ብር ማስቀመጥ አልለመድብን። በእጃችን ላይ ካለ ብሩን ይንቀሳቀስ ነው ምናደርግ ምንገፋፋው። ካስተዋላችሁ በቅርቡ የወጣ አንድ መመሪያ ነበር፣ ነዳጅ በሞባይል ባንኪንግ አማካኝነት ብቻ ነው መጠቀም የሚቻለው ምናምን የሚባል ነገር ሰምታችኋል። ለምን ይመስላችኋል መንግስታችን እንደዚህ ያለው? የገንዘብ ኖታው ከባንክ እንዲወጣበት ስለማይፈልግና ከፍተኛ የሆነ የገንዘብ ልውውጥ ወይም እንቅስቃሴ ግብይት ስላለ የገንዘብ እንቅስቃሴ ለመግታት አሁን እዚህ ያ ጠቃሚ ምሳሌ እናንሳ። ገንዘብ ማለት ልክ እንደ ፈጣን የዱር ጥንቸሎች ናቸው። በሜዳ ላይ ያለማቋረጥ በፍጥነት የሚዘሉ ጥንቸሎች አድርገን ገንዘብን እንመስለው። እነዛ ጥንቸሎች ሁሌም ቢሆን በቃ እንቅስቃሴ ላይ ናቸው፣ እንቅስቃሴ ላይ ናቸው። ይበላሉ፣ ይጠጣሉ፣ ይዘጋሉ። እነዛን ጥንቸሎች መያዝ ቢኖርባል ወደ እነዛ ጥንቸሎች አትንቀሳቀሱ። ምክንያቱም ብትንቀሳቀሱ እነሱን የበለጠ በፍጥነት እንዲንቀሳቀሱ ታደርጓቸዋለን፣ እናም ያመልጧቸዋል። እናም ለመያዝ መደረግ ያለበት ነገር እንቅስቃሴያቸው መረዳት እና ወጥመድ ማዘጋጀት፣ ከዛ በቀላሉ መያዝ። የገንዘብን ባህሪ እንደዚህ ብር ለማግኘት ሞር ወደ እነሱ በተንቀሳቀስን ቁጥር ከኛ እያመለጠን ይሄዳል። እሱ ሁልጊዜም ቢሆን እንቅስቃሴ ላይ። ስለዚህ እሱን ለመያዝ ወደ እሱ ከመንቀሳቀስ ይልቅ ወጥመድን አዘጋጅተን በመያዝ ብሩን እንድናገኝ አዘጋጅተን መያዝ ብሩን እንድናገኝ ያደርገናል። አስተዋይ ሰው ለሚያጠምዳቸው ጥንቸሎች ወጥመድ ከማዘጋጀቱ በፊት ራሱን በጥንቸሎቹ ቦታ ላይ አድርጎ ጥንቸሎችን በዛ ወጥመድ ይታለላሉ። እኔ ጥንቸሎችን ብሆን በዚህ ወጥመድ ውስጥ ተታልዬ እሆንን ብሎ ይገመግማል። ከዛ ወጥመድን ያዘጋጃል። እናንተም እንዳስተዋዩ የጥንቸል አዳኝ መጀመሪያ ገንዘቡን ለማጥመድ ወጥመድ ከመዘርጋጀታችሁ በፊት ከምታጠምዱት ነገር ፋንታ ራሳችሁን እንደሚጠመድ ሰው አድርጋችሁ ሰ በተዘዋዋሪ ምን እያልኳችሁ ስለ ገንዘብ እንቅስቃሴ ለማወቅ እናንተ ራሳችሁን ገንዘቡን የት እንደምታንቀሳቀሱት ማወቅ። ለምሳሌ እናንተ ቤት ውስጥ 5 ሰው ይኖራል። አባት አሉ፣ እናት አሉ፣ እናንተ አላችሁ። ታናሽ 14 ዓመት ልጅ አለ እና 10 ዓመት ልጅ አለ። ለእነዚህ ቤተሰብ ለሁሉም 500 ብር ቢሰጣቸው ምንም ያደርጉት ይመስላችኋል? ጋሼ ባንክ ያስቀምጡታል፣ ወይም ለትራንስፖርት፣ ወይ መኪና ካላቸው ለነዳጅ፣ ወይም ደግሞ ለማዘር ለአንዳንድ ነገር ወጪዎች ብለው ይሸጧታል። ማዘር ደግሞ የቤቱን ጓዳ ለመሙላት አስቤዛ ላይ ያውሉታል። ሽንኩርት፣ ቲማቲም፣ ዘይት፣ ይቅር በሉኝ ዘይት አልኩኝ እና ባጭሩ ብሩን በአስቤዛ ላይ ያውሉታል። እናንተ ደግሞ ወይ ጓደኞቻችሁ ጋር ታጠፉታላችሁ፣ ወይም ደግሞ ጨማምራችሁ ልብስ በመግዛት ታጠፉታላችሁ፣ ወይም አንድ ካፌ ገብታችሁ ፒዛ በርገር በመብላት ታጠፉታላችሁ። በአጭሩ በምን እንደምታጠፉት እራሳችሁ ታውቃላችሁ። ለ14 ዓመት ልጅቷ ብትሰጧት እንደዚሁ በልብስ ወይም የተለያዩ ቁሳቁሶች የ14 ዓመት ታዳጊ ልጆች የሚፈልጉትን ቁሳቁስ ላይ ነው የምታውለው። የ10 ዓመት ጩጬው ልጅ 500 ብር ብትሰጡት ብስኩትና ከረሜላ መጫወቻ ነው የሚገዛበት። ስለዚህ እነዚህ ቤተሰቦች ብራቸውን እንዴት እንደሚያንቀሳቅሱ ተረዳን ማለት ነው። ናፖሊዮን ቦናፓርቴ እንዲህ ይላል፣ ቤተሰብን የሚያነብሰው ንገሩኝ፣ ዓለምን የሚያንቀሳቅሰውን ሰው ነግራችኋለሁ ብሎ ተናግሮ ነበር።
ቤተሰባችሁን አወቃችሁ ማለት ስለ ዓለም በደንብ ፍንጭ ይኖራችኋል። ቤተሰባችሁ ገንዘብን የት እንደሚያንቀሳቅሱ አውቃችኋል። ራሳችሁን ገንዘብን የት እንደምታስቀምጡ የት እንደምታንቀሳቅሱም ጭምር። ስለዚህ ታዳኛችሁ ይሁን ታዳኛችሁ የሚያርፍበትን መቀመጫ አዘጋጁ። ሰዎች ብር የሚያወጡበት ነገር ላይ ቢዝነስን ጀምሩ። የብሩን እንቅስቃሴው እና ብሩ የሚቀመጥበት ማስቀመጫ አዘጋጁ። የዛሬው ቪዲዮ ይህን ይመስል ነበር። ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ። ማትሪክሱን ማምለክ ህይወታችሁን ማሳደግ ሌቨል አፕ ማድረግ የምትፈልጉ ከሆነ ቻናሉን ሰብስክራይብ አድርጉት። ቪዲዮ ቶሎ ቶሎ ሲለቅ እንድታውቁ የደውል ምልክቱን ይጫኑ። አደራ ሰብስክራይብ አድርጉ። በቀጣይ ክፍል እስከምንገናኝ ቸር ቆዩልኝ።